ኢትዮጵያ ከገባችበት ችግር መላቀቅ የምትችለው በእስር ቤት የታጎሩ የፖለቲካ እስረኞች ተፈተው የጋራ ፖለቲካዊ ውይይት ሲደረግ ነው ሲሉ ያነጋግርናቸው የማለ ከተማ ነዋሪዎች ተናገሩ። ነዋሪዎቹ የኢትዮጵያ መንግስት በዜጎች ላይ ያደረሰ ያለው ሰቆቃም እንዲያቆም ማሳስበዋል። ማሽው ንጉሰም ኢትዮጵያውያን በአገሪቷ በተከሰተው የፖለቲካ ብልሽት ምክንያት በርካታ ችግሮችን በማስተናገድ ላይ ናቸው። መፈናቀል፣ ግድያ፣ እስርና ሌሎች አበሳዎች የዜጎች የቀን ተቀን ገጠመኞች ሆነው እየቀጠሉ ይገኛሉ። ታዲያ የአገሪቱ የአስተዳደር ድክመት ያስከተላቸው ሁሉን አቀፍ ችግሮች መፍትሄያቸው የፖለቲካ ውይይት እንደሆነ ብዙዎች ይናገራሉ። ያነጋገርናቸው የመቀለ ከተማ ነዋሪዎችም የችግሮቹ መፍትሄ ፖለቲካዊ ውይይት ሆኖ ሳለ በቅድሚያ ግን በፖለቲካዊ አመለካከታቸው ወህኒ ቤት የታጎሩ የፖለቲካ አመራሮች መፈታት ይኖርባቸው አልብለዋል። ለዚች ሀገር እናስባለን። ለዚች ሀገር ፖለቲካ ያገባናል የሚሉ ፖለቲከኞች በሙሉ ተሰውሰው ነው የዚች ሀገር ችግር ሊፈታ የሚችል። ስለዚህ ሁሉም በየክልሉ ያሉ ፖለቲከኞች አሁን በስራ ላይ ያሉ አንዳንዶቹም ላንባት በተለያየ ምክንያት በእስር ያሉ ተፈቶ ተወያይቶ ይቻገር ወደፊት ነው ማስቀጠል ያለባቸው ቢሆንም ማሰው ፖለቲከኞች በአንድ ወንበር ክብ ጠረጴዛ ላይ መወያየት አለባቸው። አለበለዚያ ግማሹ ታስሮ ግማሹ ካልታሰሩ ጋር ውይይት ማካሄዱ ዋጋ ቢስ ነው። ሁሉም በፖለቲካ ድርጅቶች የታሰሩትን ፖለቲካ ድርጅቶች መፍታት፣ ፈቶ ደግሞ በክብ ጠረጴዛ መወያየት ግልጽ ነጻ ፍትሃዊ በሆነ በሚዲያ ለህብረተሰቡ ግልጽ በሆነ አኳን መካሄድ አለበት። መጀመሪያ እስረኞችን መፈታት አለባቸው። እንደገና ደግሞ ያሉ ሁሉም ፓርቲዎች ባንድ ላይ ተሰባስበው መወያየት አለባቸው። የኢትዮጵያን ችግር ለመፍታት ከተፈለገ ማለት ነው። ካልሆነ ግን ኢትዮጵያ ወደማይሆነው ነገር ወደ መብታችን ነው የሚገባው። የኢትዮጵያ መንግስት ከትግራይ ክልል መንግስት ምርት ወስዶ ምርጫን ማካሄድ አለበት የሚሉት ነዋሪዎቹ፣ ለዚሁም ግን በቅድሚያ የህዝብን ጥያቄ ይዘው የታሰሩ የፖለቲካ እስረኞች መፈታት ይኖርባቸዋል ሲሉ በአጽንኦት ተናግረዋል። የነሱ መታሰር ማለት ነው እኮ የሚጠይቁትን ጥያቄ የኢትዮጵያ ህዝብ ጥያቄ ታስረዋል እንደማለት ነው። ስለዚህ መጀመሪያ እነሱ መፈታት አለባቸው። እነሱ የሚመሩዋቸው ብዙ እንትኖች ቃሉ። ስለዚህ መጀመሪያ እነሱ መፈታት አለባቸው። ካልሆነ ግን ሊሆን አይችልም። ምርጫ ማካሄድም አይቻልም። ምናልባት በትግራይ ላይ የተካሄደ ኮቪድ ያለ ተከላክሎ ምርጫ መካሄድ እንደሚቻል እንደ ትምህርት ከወሰደው እና አደርጋለሁ ብሎ ካሰበ ጥሩ ነው። እንደ ሐሳው መመለስ ማለት ነው። ወደ ምርጫ መምጣቱ ይሄ በጣም ሐሪፍ ሐሳብ ነው። ግን ምርጫ ደግሞ ያለ ተወዳዳሪ አይካሄድም። ስለዚህ ሁሉም ፖለቲከኞች መወዳደር ያለባቸው በየክልሉ መወዳደር አለባቸው። ላምባለው ያለችበት ሁበት መልቀም ማለት እኮ ነው። የፖለቲካ ፓርቲዎችን አስሮ አሁን ምርጫ ካሄዳለሁ ቢል እንዴት ብሎ ያው የአሁኑ መንግስት ያለው የቡድን መንግስት ነው ያለው፣ ህዝባዊ መንግስት አይደለም። የሀገሪቱ ባለስልጣናት ለህዝብ ተጠቃሚነት ቅድሚያ መስጠት ተስኗቸው አገሪቷ በከፍተኛ ችግር ትገኛለች ያሉት አስተያየት ሰጪዎቹ፣ ችግሩ ወደ ባሰ ደረጃ ሳይደርስ ባለስልጣናትና የሀገሪቱ መከላከያ ሰራዊት ህዝባቸውን መታደግ አለባቸው ብለዋል። የዚህ ሁሉ ችግር የባለስልጣናት ችግር ነው። በየክልሉ ያሉ እና ከላይ እስከታች ያሉ ባለስልጣናት ተጠያቂዎች ናቸው። ብዙ ሲፈናቀል ወደ አይደለም ባለስልጣናት ነው እንደዚህ የሚያደርጉት ማለት ነው። በስልጣን ላይ ያለው አብሮ ከሱ ጋር የሚሰሩ ሰዎች ይህንን መገንዘብ አለባቸው። አገሪቷን ማዳን አለባቸው። ህዝባቸውን መታደግ አለባቸው። ካልሆነ ግን ከዚህ የባሰ ችግር ነው የሚመጣው። አሁን ገና በቃ እየጨመረ አገሪቷ መጨረሻ ላይ ወደማይሆነው ትርምስ፣ ወደማይሆነው መበታተን ነው የምትገባው። ስለዚህ በተለይ እዛ አካባቢ ያሉ ሰዎች መገንዘብ አለባቸው፣ ማወቅ አለባቸው። የሀገሪቱ መከላከያ ይህንን መገንዘብ አለበት፣ ማወቅ አለበት፣ አገሪቷን ማዳን አለበት። ካልሆነ ግን ወደ ከፋ ነገር እየገባች ነው አገሪቷ።